DireTube Media በአምሌ 16 2011 ዓመተ ምህረት በለተማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በደቡብ ክልል የአስቸኳይ ጊዜ አዋጅ በስራ ላይ ዋለ። የዋሳ ከተማ አስተዳደርን ጨምሮ የደቡብ ብሔር ብሔረሰቦችና ህዝቦች ክልል የጸጥታ ስራ በፌደራል የጸጥታ ኃይል እንዲከናወን መወሰኑን ብሔራዊ የጸጥታ ምክር ቤት ወስኗል። በደቡብ ክልል የቴሌቪዥን ጣቢያ ትላንት በሰበር ዜና በተላለፈው የምክር ቤቱ መግለጫ ከአምሌ 15 ቀን 2011 ጀምሮ ሁሉም የክልሉ ዞኖች የከተማ አስተዳደሮችና ልዩ ወረዳዎች የጸጥታ ጥበቃ በጊዜያዊ የጸጥታ ጣቢያ ወይም ኮማንድ ፖስት ስር እንዲሆን አስታውቋል። ውሳኔው ሰላምና ደህንነትን ለማረጋጋት ለተረጋጋ አመራር ምቹ ሁኔታ ለመፍጠር ህዝብ ያነሳቸውን ጥያቄዎች በሰላማዊና ህጋዊ መንገድ ለመመለስ በሁሉም አካባቢዎች የገበላይነትን ለማስፈን በክልሉ መንግስት ጥያቄ መሰረት መተላለፉን መግለጫው አትቷል። መግለጫው አያይዞም የለውጡ ተጻራሪዎችና የለውጡን ሂደት በአግባቡ ባልተረዱ አካላት ሁከትና ብጥብጥ በተለያዩ መነሻዎች በክልላችን ተከስቷል ብሏል። የዞኖችና ወረዳዎች ጥያቄዎች በሰላማዊና ህጋዊ መንገድ እንዳይመለስ የራሳቸው ፍላጎት መነሻ ያደረጉ ኃይሎች በተሳሳተ መንገድ የህዝቡን ስሜት በመምራት ለልቂት ለውድመት ለመፈናቀልና ለዘረፋ ዳርገዋል ሲል ከሷል። በመደበኛ መንገድ የገበላይነትን ማስጠበቅ አልተቻለም ያለው መግለጫ ሁከት በጥብጥ ህገወጥነት ንብረት ማውደም ዘረፋ ህይወት መጥፋትና አካል መጉደል ተከስቷል ብሏል። ያልተፈቀዱ ህገወጥ ሰልፎች ለማድረግ ግፊቶች በበርካታ አካባቢዎች ታይቷል ያለው መግለጫ በአንዳንድ አካባቢዎች የታጠቁ ጸረ ሰላም ኃይሎችና በህገወጥ መንገድ የታጠቁ ለሰቦችና ቡኖች ጸጥታውን በማወክ የህዝቡን ደህንነት አደጋ ላይ ጥለዋል ብሏል። መግለጫው እንደሚለው የመከላከያ ሰራዊት አባላት ቀውስ በተከሰከሰባቸው አካባቢዎች ለተልእኮ በተሰማሩበት መስዋዕትነት ከፍለዋል። መደበኛው የጸጥታ መዋቅር ስራ ውጤታማ አይደለም ያለው መግለጫ ባጀንዳዎች የተተበተበ መሆኑ ችግሩን የከፋ አድርጎታልም ብሏል። በሲዳማ ክልል ጥያቄ መነሻ ምክንያት 35 ሰዎች መሞታቸውም ተሰምቷል። በሌላ በኩል የጀርመን ድምጽ እንደዘገበው የሀገረ ሰላም ተፈናቃዮች በኦሮሚያ ዞን ቦሬ ከተማ ተጠልለዋል። ከተፈናቃዮቹ መካከል ቤተክርስቲያናቸው የተቃጠለባቸው ዲያቆናትም ይገኙበታል። በደቡብ ክልል ሲዳማ ዞን ከአምሌ 11 ቀን ጀምሮ የተከሰተውን ግጭት ተከትሎ ከ470 በላይ ተፈናቃዮች በኦሮሚያ ክልል ምስራቅ ጉጂ ዞን ቦሬ ከተማ ተጠልለው እንደሚገኙ ተፈናቃዮችና የአካባቢው ባለስልጣን መናገራቸውን ዘግቧል። ተፈናቃዮቹ ወደ ቦሬ ከተማ የተሰደዱት ከሲዳማ ወረዳ ሁላ ወይም ሀገረ ሰላም ወረዳ ከሚገኙት ጩሮ ገላን ጨልቤና ጋኙሬ ከተባሉ የገጠር ቀበሌዎች ነው። አብዛኛዎቹ ከነዚህ ቀበሌዎች የተፈናቀሉት ነዋሪዎች በእግር ገሚሶቹ ደግሞ በተሽከርካሪ በመጓዝ ህይወታቸው ማትረፍ ተችሏል። ይሁን እንጂ አሁንም በቀበሌዎቹ የቀሩ በርካታ ነዋሪዎች በምን ሁኔታ ላይ እንደሚገኙ የሚያውቁት ነገር እንደሌለ አክለዋል። ተፈናቃዮቹ በመንደራቸው የተካሄደው ጥቃት ብሔር መሰረት ያደረገ በተደራጁና ስምሪት በተሰጣቸው ኃይሎች የተፈጸመ ነው ብለዋል። አባትና ልጅ ወጣቶችን ጨምሮ ቁጥራቸው በውል ያልታወቀ ሰዎች መገደላቸውን፣ የመኖሪያ ቤቶችና አብያተ ክርስቲያናት መቃጠላቸውን ገልጸዋል። ተፈናቃዮቹ በአሁኑ ወቅት በኦሮሚያ ክልል ምስራቅ ጉጂ በሚገኘው በቦሬ ደብረ ገነት ቅድስት ማርያም ቤተክርስቲያን ግቢ ውስጥ ተጠልለው እንደሚገኙ የቤተክርስቲያኑ አስተዳዳሪና የአካባቢው ባለስልጣን ለዶቼ ቬሌ ተናግረዋል። የቅድስት ማርያም ቤተክርስቲያን አስተዳዳሪ ቄስ አባ መላከ ገነት ተስፋ ማርያም እስከዛሬ ሰኞ ማለዳ ድረስ በቤተክርስቲያኒቱ 474 ከሀገረ ሰላም የመጡ ተፈናቃዮች በቤተክርስቲያኒቱ ቅጽር ግቢ መድረሳቸውን ገልጸዋል። በቤተክርስቲያኑ ከተጠለሉ ተፈናቃዮች መካከል በሀገረ ሰላም ቤተክርስቲያናቸው ተቃጥሎ የተሰደዱ ዲያቆናት እንደሚገኙበትም የደብሩ አስተዳዳሪ አመልክተዋል። የቦሬ ወረዳ ዋና አስተዳዳሪ አቶ ገመዳ ጋሼ በበኩላቸው ከሀገረ ሰላም የተፈናቀሉ ከ400 በላይ ነዋሪዎች ወደ ወረዳቸው መግባታቸውን አረጋግጠዋል። በአሁኑ ወቅት የቦሬ ወረዳ አስተዳደር የከተማዋን ማህበረሰብ በማስተባበር የዕለት ደራሽ ምግቦችንና አልባሳቶችን ድጋፍ በማድረግ ላይ እንደሚገኙ አስረድተዋል። የሲዳማ ዞን በክልል ለመደራጀት ያቀረበውን ጥያቄ ተግባራዊ እንዲሆን በሚጠይቁ ወጣቶችና በጸጥታ አስከባሪዎች መካከል ባለፈው ሐሙስ ሐምሌ 11 በአዋሳ የተቀሰቀሰው ግጭት ወደ ሌሎች የሲዳማ አካባቢዎች መዛመቱ ይታወሳል። በሲዳማ በተቀሰቀሰው ተቃውሞና ግጭት ቢያንስ 34 ሰዎች መሞታቸውን የሲዳማ አርነት ንቅናቄና የአካባቢው ነዋሪዎች ለጀርመን ድምጽ ተናግረዋል።